ለሸማቾች ህብረት ስራ ማህበራት 1.5 ቢሊዮን ብር ተዘዋዋሪ በጀት በማቅረብ የኑሮ ውድነትን ለማረጋጋት እየተሰራ እንደሚገኝ የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ ተናገሩ። የሸማቾች ህብረት ስራ ማህበራት የግብርናና የኢንዱስትሪ ምርት የመግዛት አቅማቸውን የማሳደግ ስራ ይሰራልን ብለዋል። የኑሮ ውድነትን ዘላቂነት ባለው መልኩ ለመከላከል የሚያስችል የንቅናቄ መድረክ በደብረ ብርሃን ከተማ ተካሂዷል። ደጀኔ በቀለ የኑሮ ውድነትን ዘላቂነት ባለው መንገድ መከላከል ያስችላል የተባለው የውይይት መድረክ በደብረ ብርሃን ከተማ ተካሂዷል። የክልሉ ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ እንዳሉት የንቅናቄ መድረኩ ዓላማ በተደራጀ አቅም ሸማች ተኮር የግብይት ስርዓትን በመገንባት የኑሮ ውድነትን ማረጋጋት ነው። የዋጋ ንረቱን በማረጋጋት ሂደቱም ሸማች ተኮር ምርትና ምርታማነትን ማሳደግ፣ ዘመናዊና ህጋዊ የግብይት ስርዓትን መገንባት፣ በግብይት ሰንሰለቱ ያሉ ተዋናዮች በአደረጃጀት በካፒታልና በሌሎች ዘርፎች እንዲያድጉ ማስቻል፣ ሸማችና አምራቾችን በቀጥታ ማገናኘት እንዲሁም አቅም በመገንባት ላይ ትኩረት ይደረጋል። ቢሮ ኃላፊው እንዳሉት የምርት አቅርቦትን ይመለከታል፣ ግብይቱን ይመለከታል፣ ግብይቱ የሚመራበት ዲሲፕሊን ይመለከታል። ይሄን የሚረብሸውን ህገወጥነትንም እንዴት እንደሚቀጣ እንደሚገራ ያመለክታል። ትልቁ ነገር እዚህ ላይ የሚጠይቀን ብዙ ጊዜ ሞክረነው የሚመላለስ ነገር ይሄን በድግግሞሽ አጠንክረን ሁሉም ይሄ እዚህ ላይ ሰራን ማለት የህብረተሰቡን ችግር ፈታን ማለት ነው። ሶ እዚህ ላይ ማጠንከርና መከታተል ይጠይቀናል። ከካፒታሉ ማኳያን ሸማቹ አርሶ አደር ወይንም ደግሞ ከሱ የሚገዙት ዩኒዮኖችና ህብረት ስራ ማህበራት ብቻ የሚገቡበት ሸማቹ የሚሸምትበት የገበያ ማዕከል ያስፈልገናል። ይሄ ካልሆነ ገበያውን ማኔጅ ማድረግ አንችልም። የታወቀ የንግድ ስርዓትን በመከተል ህገ ወጥ የንግድ ተዋናዮች የሚፈጥሩትን ተጽዕኖ ማስቀረትም የንቅናቄ መድረኩ ሌላኛው ዓላማ ነው። በቂ የግብርናና የኢንዱስትሪ ምርቶች ለገበያ እንዲቀርቡ በትኩረት መስራት ይገባል ያሉት ዶክተር ኢብራሂም የተገኘውን ምርት በአግባቡ ለገበያ እንዲቀርብ ማድረግም ዋነኛ የትኩረት አቅጣጫ እንደሚሆን ጠቅሰዋል። በተደራጀ አቅም ሸማች ተኮር ግብይት በመምራት የኑሮ ውድነትን እናቃልላለን ብለን ነው። ሸማች ተኮር ምርት ማምረት፣ ሸማች ተኮር ግብይት መምራት፣ ሁለቱ መሰረታዊ ሀሳቦች ናቸው። ለምሳሌ ሸማቹ ቲማቲም ይፈልጋል፣ ሽንኩርት ይፈልጋል፣ ድንች ይፈልጋል። ሰው ግብርና እነዚህ ላይ አተኩሮ ማምረት አለበት። ህብረተሰቡ በስፋት ዳቦ ይፈልጋል፣ ፓስታ መኮረኒ ይፈልጋል፣ ፊኖ ዱቄት ይፈልጋል፣ ሳሙና ይፈልጋል። ሸማቹን መሰረት ያደረገ ምርት ኢንዱስትሪው ማምረት አለበት። ለኤክስፖርት የምናመርተው ምርት አለ፣ በጣም ጥሩ ነው፣ እያደገ መጥቷል። የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ ኃላፊ ዘውገ ንጉሴና የደብረ ብርሃን ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ይርጋለ ምስጋናው በሰጡት ሀሳብ መሰረትም የዋጋ ንረቱን ለመከላከል ልዩ ልዩ ተግባራት ተከናውነዋል። ተግባሩ ወደፊትም ተጠናክሮ የሚቀጥል ሲሆን የንቅናቄ መድረኩ ቅንጅታዊ አሰራርን ለማጠናከር አቅም የሚፈጥር ይሆናል። ይሄ ውይይት ስኬታማ እንዲሆን የሚመለከታቸው ባለድርሻ አካላት እዚህ ቦታ ላይ ተገኝተዋል። ይህንን የበለጠ ተተግባባንበት ከተነጋገርንበት አሁን የሚታየውን ነገር ሁሉም ወደ ውስጥ ወስዶ ምርታማነትን ማሳደግ ከቻል፣ ምርቱ ወደ ገበያ እንዲወጣ ማድረግ ከቻል መቀነስ የምንችልበት ሁኔታ ይኖራል ብለን እናስባለን። ሸማች ህብረት ስራ ማህበራት አሉ፣ ዩኒዮኖች አሉ፣ አምራቾች አሉ፣ እንዲሁም ደግሞ የህገ ወጥና የኑሮ ውድነት አረጋጊ ግብረ ኃይል አለ። እነዚህ ግብረ ኃይል ሆነን ግንዛቤውን ከወሰድን በኋላ እቅዱን በቀጣይ 6 ወራት የታቅዶ የንቅናቄ ስራ ይሰራ ማለት ነው። በተያዘው በጀት ዓመት 1.5 ቢሊዮን ብር ለሸማች ህብረት ስራ ማህበራት ተዘዋዋሪ በጀት በማቅረብ የግብርናና ኢንዱስትሪ ምርት የመግዛት አቅማቸውን ለማሳደግ ታቅዶም ወደ ተግባር ተገብቷል። በ77 ከተሞች እንደየአቅማቸው አዳዲስ የገበያ ማዕከላትን በማቋቋምና በመስራት በተያዘው በጀት ዓመት የኑሮ ውድነትን መከላከል ዋነኛ የትኩረት መስክ ይደረጋል። ግንዛቤ ለመፍጠር ሞክረናል። ለባለሀብቱ፣ ለህብረት ስራ ማህበራት፣ ለአመራሩ እሱ ያሻገረን ነገር አለ። ጥሩ መሰረት ጥለናል። ለሸማቾች፣ ለዩኒየኖች በተዘዋዋሪ ብድር ካፒታል ለማቅረብ ተሞክሯል። ዘንድሮ እስከ 5 ወሩ ድረስ 320 ሚሊዮን ብር ማቅረብ ችለናል። በቂ አይደለም። ከአምናው ተምረን ዘንድሮ እናድርግ ያልነው ለዚህ ስራ 1.5 ቢሊዮን ብር ሞቢላይዝ ማድረግ አለብን ብለን ነው እንደ ክልል የተግባባ ነው። እቅዱ በስኬት እንዲፈጸም ማህበረሰቡ ህገወጥ የንግድ እንቅስቃሴን የመከላከል ኃላፊነት አለበት ተብሏል።